ቀን በቀን የምንጠቀምባቸው ነገር ግን ጥቅማቸው ምን እንደሆነ የማናውቃቸው አስገራሚ ነገሮች ሰዎች በየጊዜው ህይወታቸውን ቀላል ለማድረግ የተለያዩ ነገሮችን ቢፈጥሩም አንዳንድ ነገሮች ግን ለበርካታው ያለም ህዝብ ግራ የሚያጋቡና ለምን እንደተሰሩ የማይታወቁ ናቸው ነገር ግን ሁሉም የምናያቸው ነገሮች የተሰሩት በመክንያት ነው ውድ የዜና አዲስ ተከታታዮች በዛሬው ቪዲዮ በየቀኑ የምንጠቀምባቸው ነገር ግን ብዙዎች ለምን እንደተሰሩና ምን እንደሆነ ጥቅማቸው የማያውቃቸው ነገሮች ላስቃኛችሁ በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ ቪዲዮውን ቀለል አድርጋችሁ ላይክ በማድረግ ጀምሩት አስረኛ ቀን በቀን የምንጠቀምበትን የስክሪፕቶ ክዳን እንመልከት ክዳኑን እንደምትመለከቱት ከላዩ ላይ ክፍት ነው ብዙዎችም ክዳኑ ክፍት ተደርጎ የተሰራበት ምክንያት ግራ ያጋባቸዋል ነገር ግን ክፍት እንዲሆን የተደረገበት ዋና ምክንያት ስክሪፕቶ የሚጠቀሙ ሰዎች ብዙውን ጊዜ ክዳኑን ባፋቸው ውስጥ ማድረግ የተለመደ በመሆኑ በድንገት ክዳኑ ወደ ጉሮሯቸው ውስጥ ቢገባ የዶክተር እርዳታ እስኪያገኙ ድረስ አየር ለማስወጣትና ለማስገባት እንዲረዳ ነው ታዲያ ይህ ነገር የሰው ህይወት ይታደጋል ብላችሁ ታስባላችሁ ዘጠነኛ ሊፍት ወይንም ስኬሌተሮች ላይ በጎን በኩል እየተገጠሙ ብሩሽ መሳይ ነገሮች አሉ። ብዙዎቻችሁም በምትሄዱበት አካባቢ እነዚህ ስኬሌተሮች ላይ እየተገጠሙ ብሩሾችን እንደ ጫማ መጥረጊያ ትጠቀሙባቸዋላችሁ። ነገር ግን ጥቅማቸው ይህ ሳይሆን እነዚህ ብሩሾች እየተገጠሙት ለደህንነት ሲባል ነው። ይኸውም የሰዎች እግር ወደ ጥግ እንዳይጠጋና በሊፍቱ እንዳይያዝ ሲባል እነዚህ ብሩሾች ሰውየው እንዲነቃና እግሮቹን እንዲያርቅ ለማድረግ ታስበው የተገጠሙ ናቸው። ስምንተኛ በርካቶቻችሁ ሎሊፖፕ የምትወዱ ወይንም ትወዱ እንደነበር አልጠራጠርም። ታዲያ ሎሊፖፕ በምትጠቀሙበት ጊዜ ሎሊፖፕ መያዣው ፕላስቲክ መጨረሻ ላይ ያሉት ክፍተቶች ምን ይመስሏችኋል? ብዙዎች እነዚህ ክፍተቶችን ድምጽ ለመፍጠር ይጠቀሙባቸዋል። ጥቅሙ ግን ይህ ሳይሆን ልክ እንደ እስክሪብቶ ክዳን ሁሉ በድንገት ሎሊፖፕ በምትመጡበት ሰዓት መያዣው ወደ ጉሮሯችሁ ውስጥ ቢገባ ለትንፋሽ ማስወጫ ተብሎ የተሰሩ እንጂ ለጌጥ ተብሎ የተሰሩ አይደሉም። ሰባተኛ ጂንስ ሱሪ ላይ የሚገኙት ትንንሽ ኪሶች ጥቅማቸው ምን ይመስላችኋል? ብዙዎቻችሁ ሳንቲም መያዣነት እንደምትጠቀሙባቸው አልጠራጠርም። ነገር ግን እነዚህ ኪሶች በዋናነት ለመጀመሪያ ጊዜ የተሰሩት ለሰዓት መያዣነት ነበር። ሰዓት እንዳሁኑ እጅ ላይ ከመደረጉ በፊት እንደምትመለከቱት አይነት ገጽታ የነበረው ሲሆን ለአያያዝም አመች አልነበረም። እነዚህ ኪሶችም የተሰሩበት ዋና ምክንያት ሰዎችም ሰዓታቸውን እነዚህ ኪስ ውስጥ ያስቀምጡ ነበር። እነዚህ ኪሶች ከዛ በኋላ ደግሞ አሁን ድረስ የሚታሰቡትና ዲዛይን የሚደረጉት ለኮንዶም ማስቀመጫ እየተባሉ ነው። ስድስተኛ የዶናት ቅርጽ። እንደሚታወቀው የዶናት ቅርጽ ክብና መሃሉ ክፍት ነው። ብዙዎችም መሃሉ ክፍት የተደረገበት ምክንያት ለአያያዝ እንዲመች ወይንም ቅርጹን ለየት ለማድረግ ይመስላቸዋል። ነገር ግን ዶናቶች መሃላቸው ክፍት የተደረገበት ዋና ምክንያት በርካታ ዶናቶችን አንድ ላይ ለማብሰል ሲባል ነው። ይህም ሳይበላሹና በፍጥነት እንዲበስሉ ያደርጋቸዋል። አምስተኛ እኛ ሀገር ብዙ ባይለመድም በአውሮፓና አሜሪካ ውስጥ ያሉ ሽንት ቤት በሮች ግን ከመሬት እጅጉን ከፍ ተደርገው ይሰራሉ። ታዲያ ይህ የሆነበት ምክንያት አስገራሚ ነው። ይኸውም ብዙዎች ሽንት ቤት ከገቡ በኋላ ስልክ እየተጠቀሙ ረጅም ሰዓት ስለሚቆዩ በሩ ከፍ መደረጉ እነሱን የሚጠብቁ ሰዎች ከስር ስለሚያዩዋቸው እንዲሳቀቁና ቶሎ ከሽንት ቤት እንዲወጡ ሲባል ነው። ይህ ነገር እኛም ሀገር አስፈላጊ ሳይሆን አይቀርም። አራተኛ በርካታ መኪኖች መቀመጫቸው ላይ የሚገጠሙት የጭንቅላት መደገፊያዎች የሚነቀሉ ናቸው። ታዲያ ይህ የተደረገው በምክንያት ሲሆን ዋና ምክንያቱም በአደጋ ጊዜ ወይንም መኪና ውስጥ ከተቆለፈባችሁ በመስታወት በኩል ሰብራችሁ እንድትወጡ ለማድረግ ሲባል ነው። እንደምትመለከቱት የሚነቀሉት መደገፊያዎች ጫፋቸው እጅጉን ጠንካራ ብረት ሲሆን መስታወቱንም በቀላሉ መሰባበር የሚችሉ ናቸው። ሶስተኛ የወይን መጠጫ ብርጭቆዎች። እነዚህ ብርጭቆዎች መቀመጫቸው ለምን የረዘመ ይመስላችኋል? ብዙዎቻችሁ ለውበት እንደምትሉኝ አልጠራጠርም። ነገር ግን ጥቅሙ ከዚህ የተለየና አስገራሚ ነው። ይኸውም እነዚህ ብርጭቆዎች መቀመጫቸው መርዘሙ እንደ መያዣነት እንዲያገለግል ሲሆን፣ ብርጭቆውን ከላይ ብንይዘው ወይኑ በእጃችን ሙቀት ቅዝቃዜው እንዳይጠፋና እንዳይመር ለማድረግ ሲባል ነው። ሁለተኛ በቁልፎች ላይ ከጎን ወይንም ከስር የምትገኝ ቀዳዳለች።
ቀዳዳዋ ሁሉም ቁልፎች ላይ የምትገኝ ቢሆንም ብዙዎች ጥቅሟ ምን እንደሆነ ግን ያውቋትም። ይህች ቀዳዳ በዋናነት ጥቅሟ ቁልፉ ምናልባት ውጭ የምንጠቀመው ከሆነና በዝናብ ወይንም በሌላ ነገር ወደ ውስጡ ውሃ ከገባ ለማስወጣት የምትረዳና ቁልፉ ዝጓ ልከፈት ካለ ዘይት ለማስገቢያነት ታገለግላለች። ቁልፍ ዝጓ ልከፈት ካላችሁ በዚሽ ቀዳዳ ውስጥ ዘይት በማስገባት መክፈት ትችላላችሁ። አንደኛ፣ በመጨረሻም ለኮምፒውተር ተጠቃሚዎች እስኪ ኪቦርዳችሁን ተመልከቱት። ኤፍ እና ጄ ላይ ሁለት ሰረዝ ምልክቶች አሉ። ታዲያ እነዚህ የሰረዝ ምልክቶች የገቡት ዝም ብለው አይደለም። የገቡበት ዋና ምክንያት ለመጻፍ ስንፈልግ የእጃችንን አቀማመጥ ለማስተካከል ሲሆን፣ ጠቋሚ ጣታችሁን ኤፍ እና ጄ ላይ አድርጋችሁ መጻፍ ብትጀምሩ ፍጥነታችሁ እጅጉን ይጨምራል። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ ሰብስክራይብ በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ፣ ሁሌም አዲስ።